ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ልጆቼ የሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው እና ልጆቼን በማነጋገርበት ጊዜ ጉዳዩን እንደሚያውቁት ይሄ ዶናዶል የሚባለው እንደ ማነቃቂያ የሚወሰድ ወይ እንደ ፓራስታሞል ሆኖ የሚወሰደው መድኃኒት በተማሪዎች ዘንድ በብዛት እንደሚታወቅ የሚወስዱ ተማሪዎች እንዳሉ እንደሚያውቁ ነገሩን እና የልጆቼ ራሳቸው ተጠቃሚ ናቸው አይደለም የሚለውን በራሴ መንገድ የማጣራት ስራዎችን ሰራው። ግን ተማሪዎች አካባቢ በደንብ እንደሚታወቅ እንደገና ፋርማሲዎችም ካለ መድኃኒት ማዘዣ ይህን ነገር እንደሚሸጡ እና ተማሪዎች በመበላው ሄደው እንደሚገዙ ነው ከልጆች ጋር በውይይት እንትን ያለው እና እንደውም አንድ ተማሪ እዛው በምኖርበት አካባቢ የነገረኝ ምንድን ነው ሌላ ትምህርት ቤት ውስጥ ተማሪዎች ይህንን ነገር ወስደው ራሳቸውን በቃ በሌላ ዓለም ውስጥ ከተው ከፎቅ ላይ ለመውረድ ራሱ ለመዝለል ሙከራ ሲያደርጉ ያ ልጅ እንዳዳናቸው ሁሉ ሰምቻለሁ። የሰማችኋቸው ወላጅ ከሰሞኑ በአዲስ አበባ ከተማ ተማሪዎች እንደ ሐሽሽ ይጠቀሙበታል ስለተባለው ትራማዶል የተሰኘ መድኃኒት የሰጡን ምስክርነት ነው። ወላጆችን መመራነንና የመድኃኒት መሸጫ መደብሮችን ጠይቀን በርግጥም በንግድ ስሙ ዶማዶል የመድኃኒቱ መጠሪያ ግን ትራማዶል የተባለውን መድኃኒት ተማሪዎቹ በተለያየ መልኩ እየወሰዱ እንደ ሐሽሽ እንደሚጠቀሙበት አረጋግጠውልናል። ስሜ ይቅር ያሉ የአንድ የግል የሁለተኛ ደረጃ ትምህርት ቤት ርዕሰ መምህርም በቅርቡ ሁለት ተማሪዎች መድኃኒቱን በብዛት በመውሰዳቸው ራሳቸውን ስተው ሆስፒታል ስለገቡ ጉዳዩ ይፋ ሆነ እንጂ የበዙ ተማሪዎች እንደሚጠቀሙበት እንገምታለን፣ ጉዳዩንም ለፖሊስ አሳልፈን ሰጥተናል ሲሉ ለሸገር ተናግረዋል። ችግሩ በእኛ አካባቢ ወይም በዛ ትምህርት ቤት አካባቢ ብቻ ሳይሆን በግልም በመንግስትም አልፎ አልፎ ያንን የሚጠቀሙ ተማሪዎች አልፎ አልፎ ይታያሉ። በአዲስ አበባ ላይ በዙሪያው ላይ በብዛት የሚወራና የሚታይ ነገር ስለሆነ የተጠቀሰው መድኃኒት ለህፃናትና ለአዳጊዎች የተከለከለ መሆኑን ባለሙያዎች ይናገራሉ። ከ12 ዓመት በታች የሆነ ህፃን ከወሰደውም እስከ ሞት የሚያደርስ አደጋ እንደሚያስከትል ሰምተናል። ሲኤምሲ አካባቢ በሚገኙ ትምህርት ቤቶች የሚማሩ ተማሪዎች መድኃኒቱን በብዛት ይገዙበታል ወደተባለው የመድኃኒት መሸጫ መደብር ብቅ ብለን ጠይቀናል። ያለ ሐኪም ማዘዣ መድኃኒቱን ጠይቀንም ተሽጦልናል። ይህን መድኃኒት ተማሪዎች በብዛት ይገዙታል የሚባለው እውነት ነው ወይ? ለምንስ ይጠቀሙበታል ስንል የፋርማሲ ባለሙያዋን ጠይቀናቸዋል። ባለሙያው እንደነገሩን ተማሪዎቹ መድኃኒቱን ከመያዣው ፈልቅቀው በማውጣት ዱቄቱን በብዛት ባፍንጫቸው በመሳብ እንደ ሐሽሽ ይጠቀሙበታል። ሌሎችም ዱቄቱን በመቃም ወይንም እስከ 5 ፍሬ በአንዴ በመዋጥ ራሳቸውን ለማነቃቃትና ደስ የሚል ስሜት ለመፍጠር በሚል እንደሚወስዱት ነግረውናል። በርግጥ ይህ ተማሪዎች ይወስዱታል የተባለው ትራማዶል የተሰኘው የህመም ማስታገሻ ምን አይነት መድኃኒት ነው? እንደተባለውስ ሱስ ያስይዛሉ ስንል ሐኪም ጠየቅን። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ፋርማኮሎጂና ክሊኒካል ትምህርት ክፍል መምህር የሆኑት አቶ ማሞ ፈይሳ መድኃኒቱ ለመካከለኛና ከባድ ለሆነ ህመም ማስታገሻ የሚሰጥ ሲሆን በሐኪም ትዕዛዝ ብቻ መወሰድ ያለበት እንደሆነ ተናግረዋል። ከ17 ዓመት በታች የሆኑ አዳጊዎችና ህጻናትም የሳንባ መታፈን የሚያስከትልባቸው በመሆኑ በፍጹም ሊታዘዝላቸውና ሊወስዱት እንደማይገባም ነግረውናል። ለህፃንና ለታዳጊ መስጠት አይቻልም። በሐኪም ትዕዛዝ ከ17 ዓመት በላይ ለሆኑ ሰዎች ብቻ በከባድ ወይም መካከለኛ እስከ ከባድ ለሆነ ህመም የሚሰጥ መድኃኒት ነው ማለት ነው። ማስታገሻ ነው። ካፕሱል ነው። ካፕሱል ከፍቶ መጠቀም አልችልም። ኖርማሊ እንደታሸገ ነው መውሰድ የሚገባው ማለት ነው። ግን ልጆቹ በአፍንጫቸው ይወስዱታል። እሱ የባሰ ደግሞ አፍንጫ አካባቢ ብለድ በዝል በጣም እንትን ስለሆነ ቀጥታ ወደ አእምሮ የመሄድ ደሞት ገብቶ ወደ አእምሮ የመሄድ እንትን ከፍተኛ ስለሚሆን ጉዳቱ የባሰ ሊሆን ይችላል። ለህመም ማስታገሻ የሚወሰደው ይኸው መድኃኒት ተደጋግሞ ከተወሰደም ሱስን የሚያስከትል ነው ይላሉ ባለሙያው። እና መድኃኒቱ አሁን ካልወሰዱ እንዲወስዱ የሆነ መገፋፋት ባህሪ አለው እንደ ሱስ። በተለይ ይሄ እንደዚህ ጫት የሚጠቀሙ፣ ሲጋራ፣ አልኮል፣ ሌሎች ሱሶችን ሱስ ያለባቸው ልጆች ከሆኑ ወይም ሰው ከሆነ ለዚህ አይነት የጥገኛ የመሆን እድሉ ከፍተኛ ነው የሚሆነው ማለት ነው። መድኃኒቱን ሰውነታቸው ከለመደውና ጥገኛ ከሆኑ በኋላም ሳይወስዱት ሲቀሩ ከባድ ጭንቀትን የመፍጠር ባህሪ እንዳለውም በአዲስ አበባ ዩኒቨርሲቲ መምህር የሆኑት አቶ ማሞ አብራርተዋል። መድኃኒቱ ላይ ጥገኛ የሚሆኑ ከሆነ መድኃኒቱ በማይወስዱበት ጊዜ ከፍተኛ ጭንቀት ሊፈጠርባቸው ይችላል። ሊጨነቁ፣ ህመም ስሜት ሊመለስባቸው፣ እንደ መንቀጥቀጥ ሊያደርጋቸው እና ሊያልባቸው ይችላል። በጣም በላበት ውስጥ ሊዘፈቁ ይችላሉ። እንደዚህ አይነት ባህሪ ያመጣል።
ደጋግሞ ከወሰዱትና ሰውነት ከለመደው በኋላ ይወስዱት ከነበረው 50 ሚሊ ግራም መጠኑን ከፍ እንዲያደርጉ ያስገድዳቸዋል ያሉት የፋርማሲ ባለሙያው መጠኑ በጨመረ ቁጥርም የሚያስከትለው ጉዳት ከፍ እንደሚል ተናግረዋል። ይህም አልፎ አልፎ ራስን እስከ መሳት የሚያደርስ ጉዳት የሚያስከትል እንደሆነም ነው የተናገሩት። የጎንዮሽ ጉዳቶች በተለይ ትንፋሽ መታፈን፣ የአእምሮ መደንዘዝ፣ ዝንዝዝ ማለት ስጋም እንደዚህ አይነት ነገሮች ሊከሰቱ ይችላሉ። በጣም ቅድም እንዳልሽ ደግሞ በጣም ሬርሊ አንዳንዶች ላይ ፎቅ ላይ እስከ መዝለል ለምሳሌ ሀሎሲኔሽን የሚባለው ማለት ነው። የማይታይ ነገር እንደሚታያቸው የማይሰማ ነገር እንደሚሰማቸው ሆነው ከራሳቸውን እስከ መሳት ደረጃ ሊደርስ ይችላል። እንደ ማበድ አይነት ወይም ምንድን የሚባለው ሀሎሲኔት ማለት የሌለውን ነገር ማሰብ አይነት ነገር ሊያስቡ ይችላሉ። ፎቅ ላይ ሊዘሉ ነገሮችን ቀላል ሊሆኑላቸው ይችላል። የአዲስ አበባ የሁለተኛ ደረጃ ትምህርት ቤት ተማሪዎች እንደ ልብ በየመድኃኒት መደብሩ እየሸመቱ ይወስዱታል የተባለው ይኸው መድኃኒት ከ12 ዓመት በታች የሆኑ ሕፃናት ከወሰዱት እስከ ሞት የሚያደርስ እንደሆነ ባለሙያው ተናግረዋል። በሌሎች ላይም ተደጋግሞ ሲወሰድ ሱስ እንደሚያስይዝና መጠኑ በዝቶ ሲወሰድም የማደንዘዝና ራስን እስከ መሳት የሚያደርሰውን ይህን የህመም ማስታገሻ መድኃኒት ያለ ሐኪም ትዕዛዝ በየፋርማሲው እንደሚሸጥም አረጋግጠናል። የቁጥጥሩ ጉዳይ ለምን እንዲህ ላላ? የአዲስ አበባውን የምግብ የመድኃኒትና ጤና ክብካቤ ቁጥጥር ቢሮን ጠይቀናል። ወይዘሮ ዓለም ፀሐይ ይህንን መልስ ሰጥተውናል። ማስታገሻ ነው። አሁን ሱስ ያመጣል የተባለው ቼክ መደረግ አለበት እንጂ አንቲፔን ስለሆነ አንቲፔኖች በሐኪም ያለ ሐኪም ትዕዛዝ የሚሸጡ አሉ። ስፔሲፊካሊ ግን ተማሪዎቹ በምን መነሻ እየወሰዱት እንደሆነ ሳምፕሉን ለፌዴራል ልከን እኛም ለማስመርመር ነው ሰሞኑን ጥቆማ ደርሶ መመርመር ስላለበት ማለት ነው በአገባቡ ጀምሮ እንጂ የሚሸጡና የማይሸጡ አሉ። ይሄ ያለ ሐኪም ትዕዛዝ ከሚሸጡት መካከል ነው ማለት ነው? ተቆጣጣሪ መስሪያ ቤቱ መድኃኒቱ ሱስ ያስይዛል የሚለውን ለማረጋገጥ ገና ለምርመራ ተልኳል ቢልም በተግባር ግን ብዙ ተማሪዎችን ለሱሱ ተገዥ አድርጓቸዋል። የፋርማሲ ባለሙያው አቶ ማሞም ከጉዳቱ አንጻር ያለ ሐኪም ትዕዛዝ መሸጥ አልነበረበትም ባይ ናቸው። ትራማዶል የተሰኘውን መድኃኒት የወሰዱና ለሱሱም ተገዥ የሆኑ ልጆች ካሉ ከሱሱ ለመውጣት የሐኪም ድጋፍ እንደሚያስፈልጋቸው የፋርማሲ ባለሙያው መክረዋል። በአሁኑ ወቅትም መድኃኒቱ ያለ ሐኪም ትዕዛዝ እየተሸጠ ያለ በመሆኑም ወላጆችና ትምህርት ቤቶች ልጆቹ ላይ ጥብቅ ክትትልና ምክርም መስጠት እንዳለባቸውም አሳስበዋል።